ለደህንነታቸው በመስጋት ስማቸውን መግለጽ ያልፈለጉ አንድ ተፈናቃይ ሰብአዊ ድጋፍ በአግባቡ እየደረሳቸው እንዳልሆነ በስልክ ለአሜሪካ ድምጽ ተናግረዋል። ተፈናቃዮቹ በጸጥታ ችግር ምክንያት ከቤኒሻንጉል ጉሙዝ ክልል ካማሽ ዞን በሎጀ ገንፎ ወረዳ ከተለያዩ የገጠር ቀበሌዎች ከ2011 ዓ.ም ጀምሮ መፈናቀላቸውን ገልጸዋል። የመጣው ሰብአዊ እርዳታ በአግባብ ሰጡ አይደለም። አንደኛ ኮሚቴዎች ያወጣሉ ይሸጣሉ ለነጋዴዎች 60 ኩንታል በዚህ ተጨባጭ በዚህ ቅርብ ጊዜ ያው አወጡ ለነጋዴዎች ይሸጥ እኛ ለመንግስት ነቀርብ 60 ኩንታሉ አሁን ለመጋዘንም ተመለሽ ማሆኑም አይናችን አይተና አንድ ብለም ባሞይ ዘራንን ጎለም ባካወሪን ጻና ማንገሉ አባ ወርባዴ ባሴ ተፈየዳማ የሚደረገው ነገር በአግባብ አይደረገም። ድጋፉን የሚፈልግ ሰው አውጥቶ ይጠቀምበታል። ይገባንም አልቻለም። በዚህ አመት ከመጣው ድጋፍ አንዴ ብቻ ነው የተሰጠን። ለአንድ ሰው የሚሰጠው 15 ኪሎ ግራም ሲሆን አንዳንዴ ከሰጡን በኋላ በመጋዘን ውስጥ የቀረው ነው። ኮሚቴዎቹ በቀበሌ ውስጥ ጎጥ ውስጥ ከሚሰሩ ሰዎች ጋር ተመሳጥረው አውጥተው ይሸጡታል ነው ያሉት። አንድ የመንግስት ሰራተኛ መሆናቸውንና የድጋፍ ኮሚቴ አባላቱ ከድርጊታቸው እንዲቆጠቡ በተደጋጋሚ መጠየቃቸውን የጠቆሙ ግለሰብም ለተፈናቃይ ድጋፍ ከተላከ እህል መካከል ለነጋዴዎች መሸጡንና ከዚያም በፖሊስ እንዲመለስ መደረጉን ይናገራሉ። ህዝቡ አግባቡ እየደረሰም አይደለም። ኮሚቴዎቹን ተሰብስቦ እየሸጡ ነው የሚገኙ 25 ኩንታል ተሽጦ በዚህ ሁለት ጊዜ ተከታታይ በአይንም አይቼ ነበርኩኝ። እንደውም እነሱ ለመጠየቅ የሞከረ ነበር። ህዝብ ላይ በእርግጥ በጣም ኃይለኛ ችግር ነው እየደረሰባቸው። ምግብ እጦት የተነሳ አንዳንዶቹ ታምሞ ሞት ደረጃም የደረሰባቸው ጉዳይ ሰዎች አሉ። 2011 ጀምሮ እስካሁን ድረስ እየተሸጥ ነው ያለ። አንዳንድ ጊዜ ራሱ መኪና ተጭኖ መኪናውን ሙሉ ዞር አድርጎ የሚሸጡበት ጊዜም ነበር። የዞኑ ኮሚኒኬሽን ቡድን መሪ አቶ ጀርሞሳ ተገኝ ባለፈው ሳምንት ውስጥ ወደ ሶጌ ለስራ አቅንተው በነበረበት ወቅት ስላጋጠማቸው ጉዳይ ለአሜሪካ ድምጽ ተናግረዋል። ሚያዝያ 22 ጥቆማ ደረሰኝ። እኔም በአካል ቀጥታ ወደዛ መጋዘን ሄድኩኝ። እዛ መጋዘን አካባቢ በቃ በጋሪ እንዳለ እየተሸጠ ነበረ። ስንት ነው ብዬ አጋጣሚ ነጋዴው ጠይቄ ነበረ። አይ እኔ ኮሚቴዎቹ ናግዛ ብሎኝ፣ እኔ ደግሞ ያው በገንዘብ እስከሆነ ድረስ ለመግዛት መጥቼ ያለው ብሎ ከማጋዘን ሲያወጡት አይቼዋለሁ በአይነ። ይህሉ አብዛኛው በቆሎና ስንዴ ነው። እኛ የመጣልን ከአራት መኪና ነው። አራት መኪናው እስካሁን አንድ ኩንታል እንኳን ለማህበረሰቡ ተደራሽ ሳይደረግ ዝም ብሎ አልቋል። ይፈተሽልን የሚል ቅሬታ እስከ መቅረብ ድረስ ነበረ። ቁጥጥር ስር የዋለ አለ? ከዚህ ጋር ተያይዞ የተያዘ ፖሊስ ጠርቶ የያዘው አንድም አካል የለም። በፖሊስ መያዝ ያልቻሉበት ምክንያት ምንድን ነው? እንግዲህ የተቀናጀ ቡድን ሊኖር ይችላል እዛ መሀል ላይ። ይሄ ደግሞ እንግዲህ የሚመለከታቸው ባለድርሻ አካላት ኦዲት አድርጎ ኮሚቴዎቹ ማን ነው አዛዡ ግምገማ ካላደረገ በስተቀር ሁኔታው በጣም አስቸጋሪ ነው። የአመራር እጅም ይኖርበታል ተብሎ በአስተያየት ሰጪዎች በኩል የቀረበ ቅሬታ አለ። ስለዚህ በገለልተኛ አካል ካልተጠራ ጉዳዩ በጣም አሳሳቢ እንደሆነ ነው እነሱ መረጃ የሰጡ። አቶ ጀርሞሳ ከድጋፍ አስተባባሪ ኮሚቴው መካከል ለነጋዴ የተሸጠ እህል እጅ ከፍንጅ መያዛቸውን ቢናገሩም የወረዳው ምክትል አስተዳዳሪ አቶ ቦጂ አልሙር እስካሁን በትክክል እርዳታውን ስናከፋፍል ቆይተናል ሲሉ ሬታው ምላሽ ሰጥተዋል። ሰብአዊ ድጋፍ ዲስትሪቢሽን ምንም አይነት ችግር እንዳይኖረው በኮሚቴ ነው አስደግፈን የምንሰራው። ከመዳረሱ ጋር ተያይዞ በሚመጣው ልክ ነው፣ ቤተሰብ ቁጥር ልክ ነው ባለሙያዎች ዲስትሪቢዩት የሚያደርጉት። አቅርቦቱም ጭምር ችግር አለበት። አቅርቦት ሲኖር ሁላ እየተሸጠ እኮ ነው እያሉኝ ያሉት። ወደኛ የሚቀርበው ስንዴ ነው። ስንዴ ደግሞ አብዛኛው የአካባቢው ማህበረሰብ ለምግብነት የተጠቀሙ አይደለም። ስለዚህ እዛው እየወሰዱ እዛው ነው ለነጋዴ የሚያስረክቡ ማለት ነው። አሁን እኮ እያስረከበ ያለው ኮሚቴው እንጂ ተፈናቃዩ እንዳልሆነ ነው እየተገለጸልን ያለው። ችግር ካለው ደግሞ እኛ የመፈተሽ ስራ እንሰራለን። እስካሁን ግን እየተሰራ ያለው በዚህ ነው። በካማሽ ዞን አደጋ ስጋት ስራ አመራር ጽህፈት ቤት የምግብ ዋስትና አስተባባሪ ተወካይ አቶ ተመዝገን ይተፋ በዞኑ ከ137,000 በላይ ሰዎች በሚደረግላቸው ሰብአዊ ድጋፍ የሚኖሩ መሆኑን ይገልጻሉ። ከተፈናቃዮች መካከል ለሚነሳውም ቅሬታ ምላሽ ሲሰጡ ፍትሃዊነቱ ላይ ያው እግዚአብሔር ያልፈራ የፈለገው ማድረግ ይችላል። እኛ ግን እስካሁን ተሸጠ ተብሎ የቀረበ የሶጌውን ዛሬ ነው ከአንተ ነው የሰማውና ምንም የቀረበ ነገር የለም። ማንኛውም ሰው ሊያወራ የሚችለው ነገር ነው። ሁኔታው ግን በተጨባጭ የተያዘ ነገርና በህግ የሚቀርብ ነገር ካልሆነ በስተቀር በአሉባልታ ግን የሚደረግ ነገር አይደለም። ማለት የሚያቀርቡት ስሞታ እውነትም ውሸትም ሊሆን ይችላል። ይሄ ተጣርቶ የሚደረስበት ነገር እንጂ ይሄ ነው ብለን የምንለው ነገር የለም። በዚህ ጉዳይ ላይ የሚሰጥ ነገር የለም። በሌላ በኩል የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ጽህፈት ቤት ኃላፊ
አቶ ታረቀኝ ታሲሳ ቅሬታውን በመመርመር መፍትሄ እንደሚሰጡ ገልጸዋል። ባዮሎጂካ አንፎ ላይ የተለያዩ ቅሬታዎች ይመጣሉ። ከቆርቆሮ ጋር ከምናምን ጋር ተያይዞ ከኤንጂዎች ጋር ተያይዞ ይህንን ለመፍታት ብዙ ነገር ሄደንበታል። በየጊዜው ከሚመለከታቸው ሴክተሮች ጋር በመነጋገር እንደዚህ አይነቶቹ ቅሬታዎች ሲሰሙ ምላሽ ሲሰጥ ነው የነበረው። አሁንም ምላሽ እየተሰጠ ነው ያለው። ይህንም በሁለት መንገድ ነው የምናየው። አንድ እዛ አካባቢ ላይ የተለያዩ ስማ ጥፋት ነገር ሊያነሱ ይችላሉ። ሁለተኛ ህዝቡም ሊያነሳ ይችላል። በእርግጥ የአሁኑ መረጃ አልደረሰንም፣ ከእናንተ ነው እየሰማን ያለ ነው። እንደዚህ አይነት ከመጡ ግን በፍጥነት ምላሽ የምንሰጥ ይሆናል። አልፎ አልፎ በጥቂት ሰዎች ሊታይ ይችላል። ይሄ የሚፈታ ነው ብለን ነው የምንገምተው። ኃላፊው በክልሉ ከ410,000 በላይ የሚሆኑ ተፈናቃዮች በመተከል ካማሽና አሶሳ ዞን ውስጥ በሰብአዊ ድጋፍ እንደሚኖሩ አስታውቀዋል። ለአሜሪካ ድምፅ ናኮር መልካ ካምቦ።